አርእስተ ዜና በትግራይ ክልል የሚገኙ ሊቃነ ጳጳሳት ኤጲስቆጶሳትን በትላንትና ለት መምረጣቸው ተገለጸ ሰላም ጤና ይስጥልን የተወደዳቸው ተመልካቾቻችን እንደምን ሰነበታችሁ ለዕለተ ሰኞ ከኢቲአርቲ ሚዲያ ዜናዎቹን ወደ እናንተ አድርሳለሁ ዲያቆና ቤኔዘር ምህረቱ ነኝ አብራችሁኝ ቆዩ በትግራይ ክልል የሚገኙ ሊቃነ ጳጳሳት አዳዲስ ኤጲስቆጶሳትን ለመሾም በትላንትና ሁለት ምርጫ ማድረጋቸው ተገለጸ ሰራ ወንዶሰን ዝርዝር አላት በትግራይ ክልል የሚገኙ ሀገረ ስብከትን እንዲመሩ በኢትዮጵያ ኦርቶዶክስ ተዋዶ ቤተክርስቲያን ክርስቲያን ሀምሌ ቀን 1991 ዓ ም ነሐሴ 22 ቀን 1997 ዓ ም 9 ቀን 2009 ዓ ም ቅዱስ አቡነ ጳውሎስ ና በብፁዕ ቅዱስ አቡነ ማትያስ አንብሮተ የተሾሙት ሊቃነ ጳጳሳት ህገ ቤተ ክርስቲያንን በግልጽ በመጣስ የካቶሊክ ቤተ እምነትን ጨምሮ የሌሎች ተቋማትን በማሳተፍ የህግ ድጋፍ የሌለው መንበረ ሰላማ የሚል ስያሜ ያለው ስብስብ በመፍጠር የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያንን ብሄር ህግ በድንጋጌ የተሰጣትን ህጋዊ ሰውነት በሚጋፋ መልኩ ይዞታውን በመጠቀም ጭምር ከህግና ከስርዓት ባፈነገጠ መልኩ የኤጲስቆጶሳትን ምርጫ እያደረጉ እንደሚገኙ መንግስታዊ የትግራይ ቴሌቪዥን በአስተላለፈው ዘገባ መረዳት ተችሏል ሊቃነ ጳጳሳቱ ፖለቲካዊ አጀንዳዎችን በማንሳት በሰሜኑ ሀገራችን ክፍል ከተፈጠረው ግጭት ተያይዞ አንዳንድ ግለሰቦች የሰነዘሯቸውን አስተያየቶች እንደ ቅዱስ ሲኖዶስ አቋም በመውሰድ የራሳችንን የዘውግ ቤተ ክህነት አቋቁመናል ሲሉ በሾመቻቸው ቤተ ክርስቲያን ላይ አምፀዋል ቅዱስ ሲኖዶስ ባለፈው ሰኔ ወር መገባደጃ ላይ ነገሩን በልበ በማጤን የተፈጠሩ ክስተቶችን ወደ ነበረበት ይመለስ እንደውም በማለት ለተፈጠረ ችግር በቅዱስ ሲኖዶስ ደረጃ የተደረገ አንዳች ስህተት ባይኖርም እንኳን ቤተ ክርስቲያን የእምረት የምረት ቤት ከመሆኗን አንጻር ይቅርታ ጠይቆ በርዕሰ መንበሩ የተመራ ልውክ ወደ ትግራይ ክልል ቢሄድም ከፖለቲከኞች ያልተሻሉ እነዚህ ሊቃነጳጳ ጳጳሳት የክርስቶስን እንደ ራሴ የሐዋርያ ወራሴ መንበር የሆነውን የቅዱስ ሲኖዶስ የሰላም ሉቅ አቀባበል አለማድረጋቸውና በሾማቸው አባት ላይ ማመጻቸው ሳይንስ የሚመሯትን ቤተ ክርስቲያን ቆልፈው በመጥፋት ይህ አማንያን ያላደረጉትን በማድረግ የታሪክ ባለቤት የሆነውን የትግራይ ህዝብ አንገት አስደፍተዋል ይህ በእንዲህ እንዳለ ይቅርታን የማይቀበሉ የቅርታ ሰባኪዎች በያውደ ምረቱ የሚሰብኩትን ወንጌል በህይወታቸው መኖር የተሳናቸው መሆኑ ሳይበቃ የሐዋርያትን የክህነት ቅብብሎች በሚቆርጥ አኳሃን የኤጲስቆጶሳት ሲመት ለማከናወን በሚል ምርጫ እያካሄዱ አይሄዱንም ተብሏል ሰላማ የተወገዘ መናፍቃን ስብስብ ኦርቶዶክሳዊ ተዋዶ ቤተክርስቲያን የማጥፋት እቅድ በዘመቻ ስራ አለመሳካቱ ሲታወቅ በመንበረ ሰላማ ስር የሚሰራና ወቅታዊ ሁኔታን ከግምት ያስገባ ደባ ደቂቅ ስጢፋኖስ በማሞካሸት የተጀመረ ሲሆን ካቶሊካውያንን ያሳተፈ የጲስቆጶሳት ምርጫ በማካሄድ የነገሩን መጨረሻ ለኦርቶዶክሳውያን ለማሳየት እየተጻደፈ ያለበት ሁኔታ መታዘብ ይቻላል ከጉዳዩ ጋር ተያይዞ እየሄዱበት ካሉት ኢቀኖናዊና ቡድን ተኮር እንቅስቃሴ አትፊ መሆኑን በማመልከት ወደ ልባቸው ተመልሰው እንደሆነ ለመጠየቅ ወደ አራቱም ሊቃነ ጳጳሳት ስልክ የመደወል ሙከራ ያደረግን ቢሆንም ሊቃነ ጳጳሱን ማግኘት አልቻልንም ተብሏል ሲል ተዋዶ ሚዲያ ዘግቧል የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን በትላንትና ለት ዘጠኝ ኤጲስቆጶሳትን ሾመች በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ቅዱስ ሲኖዶስ መላተ ጉባኤ ለዘጠኝ አህጉረ ስብከት የተመረጡ ዘጠኝ ቆሙሳት ሐምሌ ዘጠኝ 2015 ዓ ምት በመንበረ ፓትሪያሊክ ቅድስተ ቅዱሳን ማርያም ገዳም በተፈጸመው ስርዓት በብፁዕ ቅዱስ አቡነ ማትያስ ፓትሪያሊክ ክረሰሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዛክሱም ወጨጌ ዘመን በረ ተክለ ሃይማኖትና በብፁዋን አቦሊቃነ ጳጳሳት አንብሮተ እድ በኤጲስቆጶስነት ተሹመዋል ከሌሊቱ 9 ሰዓት ጀምሮ በተከናወነው ስርዓተ ሲመት ላይ የተለያዩ የእምነት ተቋማት መሪዎች ግብዣ የተደረገላቸው የክብር እንግዶች ከየሀገረ ስብከቱ የመጡ ሊቃውንት የስራ ኃላፊዎችና ምዕመናንም ተገኝተዋል በዚህ መሰረት የሚከተሉት አባቶች በቅድስት ቤተክርስቲያን የተሰጣቸውን ስያሜ ይዘው ለተጠቀሱት ሀገረ ስብከት ተመድበዋል አንደኛ ቆሞስ አባ ክንፈገ ገብርኤል ማርያም ብፁዋ አቡነ ገሪማ ተብሎ ተሰይመው ጌዲዮ አማሮ ና ቡርጃ ገረ ስብከት ሁለተኛ ቆሞስ አባስ አለማርያም ቶላ ብፁዋ አቡነ ገብርኤል ተብሎ ተሰይመው ለምዕራብ ሸዋ ገረ ስብከት ሶስተኛ ቆሞስ አባስ ባትላብ ሀይለማርያም ብፁዋ አቡነ ጢሞቴዎስ ተብሎ ተሰይመው ዳውሮ ና ኮንታ ገረ ስብከት አራተኛ ቆሞስ አምደ ሚካኤል አይሌ ብፁዋ አቡነ ኤልሳ ተብሎ ተሰይመው ምስራቆለቃ ገረ ስብከት አምስተኛ ቆሞ ሳባ ሀይለማርያም ጌታቸው ብጹ አቡነ በርታሚዎስ ተብለው ተሰይመው በድሬዶ ሀገረ ስብከት ስድስተኛ ቆሞ ሳባ ጥላውን ወርቁ ብጹ አቡነ ኤፍሬም ተብለው ተሰይመው በቡኖ በደሌ ሀገረ ስብከት ሰባተኛ ቆሞ ሳባ ተክለ ሃይማኖት ገብሬ ብጹ አቡነ ኤፊጳኒዎስ ተብለው ተሰይመው በሆሮ ጉድሮ ሀገረ ስብከት ስምንተኛ ቆሞስ አባ ስጢፋኖስ ገብሬ ብፁዕ አቡነ ዳንኤል ተብለው ተሰይመው በምራብ ወለጋ ሀገረ ስብከት ዘጠነኛ ቆሞስ አባ ወልደ ገብርኤል አበበ ብፁዕ አቡነ ኒቆዲሞስ ተብለው ተሰይመው በምስራቅ አረርጌ ሀገረ ስብከት ተመድበዋል ዘገባው የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ህዝብ ግንኙነት መምሪያ ነው የደብረ ብርሃን ቅድስ ስላሴ ቤተ ክርስቲያን የአዲስ ትርጓሜ ጉባኤ ቤት በትላንትና ለት ደቀ መዛሙርቱን አስመረቀ ተጨማሪ በሰሜን ሸዋ ሀገረ ስብከት የደብረ ብርሃን ቅድስ ስላሴ ቤተ ክርስቲያን ሰበካ ጉባኤ ጽፈት ቤት በአዲስ ትርጓሜ ለዘጠኝ ጊዜ ያስተማራቸውን ደቀ መዛሙርት አስመርቋል በመርሃ ግብሩ ላይ መጋቢ ሀዲስ ነቃጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ መላከ ብርሃናት ቆሞስ አባይ ትባረክ መኮንን የደብረ ብርሃን ቅድስ ስላሴና በስሩ ያሉ አድባራትና አስተዳዳሪዎች ሊቀስዩማን ፍጹም እንግዳ የሀገረ ስብከቱ ምክትል ስራ አስኪያጅ የሀገረ ስብከቱ የየክፍል ኃላፊዎች ሊቃውንተ ቤተ ክርስቲያን የአብነት ደቀ መዛሙርት የተመራቂ ደቀ መዛሙርት ቤተሰቦች እንዲሁም እመናንና ጥሪ የተደረገላቸው እንግዶች በመርሃ ግብሩ ላይ መገኘታቸውን አቡ ቀለምሲስ ሚዲያ ዘግቧል ኤጲስቆጶሳትን መሾም የጎደለውን ለመሙላት እንጂ የጎደላቸውን ለመሙላት አይደለም ሲሉ ብፁ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወጨጌ ዘመንበረ ተክለ ሃይማኖት ገለጹ ተጨማሪ አለ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ ና የባህር ዳር ሀገረ ስብከት ሊቀጳጳስ ብፁ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ ና በሰሜን አሜሪካ የኒውዮርክና አካባቢው ሀገረ ስብከት ሊቀ ብፁዋን አበው ሊቃነ ጳጳሳት የቅዱስ ሲኖዶስ አባላት በዛሬ ዕለት ሲመተ ክህነት የተፈጸመላችው ብፁዋን ኤጲስቆጶሳት የተከበራችው ከፍተኛ የመንግስት ባለስልጣናት የተከበራችው የኢትዮጵያ ሃይማኖት ተቋማት የበላይ ጠባቂዎች ክቡራን አንባሳደሮችና ና ዲፕሎማቶች የተከበራችው የቤተ ባለስልጣናትና ኃላፊዎች ክቡራን የጥንታዊት ኢትዮጵያ ጀግኖች አርበኞች በአጠቃላይ በዚህ ባለ ሲመት የተገኛችው ክቡራንና ክቡራት በሙሉ ቤተ በሀብተክነት የሚመራ ቅዱስ እግዚአብሔር አምላካችን ከዚህ እለት አድርሶ በስሙ ስሙን የሚያገለግሉት ሐዋርያትን ለመሾም ስላበቃን ክብርና ምስጋና ለእርሱ ሲሉ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ በትላንትና ሁለት በመግለጫቸው እንዲህ ብለዋል ከሰማይ ካልተሰጠው በቀር ሰው ራሱ በራሱ ጸጋ ሊቀበል አይችልም በማለት ዮሐንስ ወንጌል ምዕራፍ 3 ቁጥር 27 ን አንስተው ይህንን አረፍተ ነገር የተናገረው የመንፈስ ቅዱስ ማደሪያ የሆነው ቅዱስ ዮሐንስ መጥምቅ ነው ብለዋል ዮሐንስ ደቀ መዛሙርት ለእሱ የተቆረቆሩ መስሏቸው ስለ መድኃኒታችን ኢየሱስ ክርስቶስ ጥምቀት በጠየቁት ጊዜ ይህንን መልስ መልሶላቸዋል ቅዱስ ዮሐንስ በዚህ አባባሉ ሰው ያለውን ወይንም የሆነውን ከመሆኑ ባለፈ የሌለውን እና ያልሆነውን መሆን እንደማይችል አስመልክቷል ለዮሐንስ የተሰጠው ጸጋ መንገድ ጠራጊ መሆን ነው ከዚህ ውጭ ያልተሰጠውን ገንዘብ ሊያደርግ አልሞከረም ምክንያቱም ከሰማይ ያልተሰጠው ነው በመሰረቱ ሰው በሁሉም ነገር ተቀባይ እንጂ ሰጭ አይደለም ያልተቀበልከው ምን አለህ የሚለው የቅዱስ መጽሐፍ አስተምህሮም ይህንን ያረጋግጣል የሰዎች ችግር የተሰጣቸውን ጸጋ በውል አለማወቃቸውና ቢያውቁም በተሰጣቸው ጸጋ ለመስራት ፈቃደኞች አለመሆናቸው ነው ሲሉ ቅዱስነታቸው አክለው ተናግረዋል በዚህም ምክንያት እድሜ ልካቸው የሌላውን ጸጋ በመመኘት ሲታክቱ ውጤት አልባ ሆነውም ይቀራሉም ብለዋል ቅዱስ መጽሐፍ እንደሚያስተምረን ጸጋን የሚሰጥ መንፈስ ቅዱስ አንድ ሲሆን የሚሰጠው ጸጋ ግን አይነቱ ብዙ ብዙ ነው ብለዋል አንዱ የማስተማር ለሌላው የመምከር ለሌላው ደግሞ ተአምራት የማድረግ ጸጋ ውዘተ ይሰጣል ብለዋል ጸጋዎቹም ለሰው ልጆች እኩል አስፈላጊ እንደሆኑ አውቀው መንፈስ ቅዱስ ለሰው ይሰጣል ሰዎች ግን አንዱ ትንሽ ሌላው ትልቅ ጸጋ እንደሆነ አድርገው በመውሰድ እራሳቸውን ግራ ተጋብተው ሌላውን ግር ያጋባሉ ሁሉ የሃይነቱ አመለካከት ከቤተ ክርስቲያን ቦታ እንዳያገኝ በጽናት ልንቆም ያስፈልጋልን ብለዋል ብጽዋን አበወሊቃነ ጳጳሳት ኤጲስቆጶሳት ዛሬ ባህሪያዊ ቀኖናና በመንፈስ ቅዱስ መሪነት የተመረጡትን ኤጲስቆጶሳት ስንሾም ይህንን ጸጋ መንፈስ ቅዱስ መሰረት አድርገን ነው ብለዋል ኤጲስቆጶስ ማለት የምእመናን ለዓላዊ ጠባቂ ወይም ደግሞ አውራ ጠባቂ ማለት ነው ብለዋል ይህም ማለት በተመደበበት ሀገረ ስብከት የመጨረሻው የምእመናን ጠባቂ ረኛ ማለት ነው ኤጲስቆጶስ በሚሊዮን በሚቆጠር ምእመናን ላይ በመንፈሳዊ የጥበቅ አገልግሎት የተሾመም ማለት ነው ይህም በመሆኑ የሚሊዮኖች አይኖች እሱን ይመለከታሉ ትምህርቱን ንጽህናውን ቅድስናውን ትጋቱን ሃይማኖቱን ጸሎቱን ፍቅሩን አመራሩን አኗኗሩን አነጋገሩን በአጠቃላይ ሁለንተናዊ ህይወቱን ለምእመናን አይንና አእምሮ የተጋለጠ ነውም ብለዋል ታዲያ ኤጲስቆጶሱ አኗኗሩ ሁሉ በእግዚአብሔር ቃል ብቻ የሚመራ ከሆነ ለብዙዎች መዳን መሪና ፊት አውራሪም ነው ብለዋል ያ ደግሞ ለብዙዎች መሰናክል ይሆናል ይህ እንዳይሆን ኤጲስቆጶሳት እጅግ መጠንቀቅ አለባችሁም ሲሉ አባታዊ መመሪያም ሰጥተዋል በቤተ ክርስቲያናችን ውስጥ ባልተጠበቀና ባልተለመደ ሁኔታ ብቅ ብቅ ሲሉ የሚታዩ ራስን በራስ የመሾም አባዜ መገታት አለበትም ብለዋል ማንኛውንም ችግር በውይይትና በምክክር የተበደለውንም በትክክል በመካዝ መፍታት ይገባል ከዚህ ውጭ በጥፋት ላይ ጥፋት እየተከሰተ የቤተ ክርስቲያንን ህልውና የሚፈታተን ድርጊት መቆም አለበትም ብለዋል ይህንን ስንል ቀኖና ቤተ ክርስቲያንን እንዲያከብርና እንዲጠበቅ የሚታዘዘው ካህን ይሁን ምእመን ከሁሉም በፊት ለሱ ህልውና ዋስትና ና ሰብአዊ መብት ክብር እንዲሰጠው በእጅጉ አስፈላጊ ነው ይህ ካልሆነ ግን ቀኖና ወይንም ስርዓተ ቤተ ክርስቲያንን የሚጠብቅና የሚያስጠብቅ ሰው ማገኘት አይቻልም ሊቀጳጳሳት የምንናገረውንና የምናስተምረውን የምንመራውንም ህዝብ በውል አውቀን በትክክል መምራትና ማገልገል ይኖርብናልም ብለዋል ችግሩ እየመጣ ያለው ከውጭ ሳይሆን ከኛው ከራሳችን ነው እንደ እውነቱ ከሆነ ከሁለተኛው ፓትሪያርክ አንስቶ እስካሁን የመጣንበት ጉዞ ሲገመገም አመርቂ አይደለም አካሄዳችን ሁሉ ለፈተና የሚዳርግ ነበር አሁን ሆኑ ወደ ልባችን እንመለስና ቤተ ክርስቲያንንና ቤተ ክርስቲያንን ብቻ ማይከል አድርገን መስራት አለብንም ብለዋል ኤጲስቆጶሳትን መሾም የጎደለውን ለመሙላት እንጂ የጎደላቸውን ለመሙላት አደለም ሲሉ ተናግረዋል ስለዚህ በዛሬው የተሾማቸው ኤጲስቆጶሳት ከዛሬ ጀምሮ ዘመድ አዝማድ ብሔርና ዘው ግን በተሰብና ሀብትን ብቻ ሳይሆን ራሳችሁንም እንድትክዱ በጌታችን በኢየሱስ ክርስቶስ ስም እናዛችኋለን አደራም እንላችኋለን ይህንን ብታደርጉ እራሳችሁንም የሚሰማችሁንም ታድናላችሁ እኛም ሐዋርያዊ ግዟችሁ የተቃና ይሆን ዘንድ ወደ እግዚአብሔር እንጸልያለን እግዚአብሔር እኛንም እንደ ፈቃዱ እንድንመላለስ በካሊነቱ ይርዳን ሲሉ አባታዊ መመሪያና ቡራኬ ሰጥተዋል ለተሰኘው ከኢቲአርቲ ሚዲያ ያዘጋጀናቸው ዜናዎቻችን ያደመጣቸኋቸውን ይመስሉ ነበር ቀሪ የኢቲአርቲ ሚዲያ ዝግጅቶችን በፌስቡክ በዋትሳፕ በኢንስታግራም እና በቲክቶክ ያገኙናል ዜናዎችን ወደ እናንተ በማድረስ ዲያቆናቤን የዘር ምረቱ አብሬያች ቆይታ ደረግኩኝ በያላችሁበት መልካም ጊዜ ይሁንላችሁ